በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል? ሽፍታ ሞቶ እንኳን ኢየሱስ ሰቀሉት የሞቱን መድኃኒት። ስማኛ አምላኬም ነው በቅሎና ግመል አዘጋጅቶ ማልዶ እንደ መሄድ አንግቶ ምነው ወጣቶች በረሩ ፈረስ ፈረስ እያሉ? ስማኛ አምላኬም ነው ተጣልቻለው ከአምላክ ጋራ በብዙ ማዕድ በአንድ እንጀራ እሱ እንኳ ይበላ ያለው ከለከለኝም ነው። ስማኛ አምላኬም ነው ወልደ አምላክ እንኳን መሞቱ ለእኛ ብን ሆነው ለፍጥረቱ በመለኮቱ ይነሳል አብነቱን ያውቃል። ስማኛ አምላኬም ነው ሰው ሲጠራ ለግብር አንገላፍቼ ነበር ከንቱ ጌታዬ ማሁኝ በትንሣኤው ላይ ረሳኝ። ስማኛ አምላኬም ነው ውሃና ምነው
لتتقمي منقدنا ألف ما يجاون